ወደ 20 አካባቢ የቤቶችን ስክሪፕት የጻፍኩ አንተ ነህ? አዎ ጽፋለሁ። መጻፍ ስትጽፍ እንግዲህ አሁን 1/3ኛው ማለት ነው። አይተው ቤተሰቡ ስለገባ በቃ ከዛ ተነስተ በቃ እኔም ብጽፍና የራሴን ነገር ባበረከት ብለህ ነው ወይንስ ከዛም በፊት ፕሌዎችን ተጽፍ ነበር? እኔ በፊት ነው መጻፍም ወደው ማለት እኔ ዜና አዘጋጅ ነበር ሚኒ ሚዲያ ሰራ ማለት ነው። በ6ኛ ክፍል 5ኛ ክፍል ምናምን ይያለው ማለት እነ ደምሴ ዳምጤን ይሁድ መዝናኛ ምናምን እየቀዳን በሬዲዮ ከዛ ላይ ጽፈን እንትንላል። ከዛ ነው ጽሁፍ የተለማመድኩት። ቀንዲል ቤት ሆኖ የትም የጻናት ቲያትር በርካታ ቲያትሮችን ጽፌያለሁ ከጋሻ ያለ ሙላት ጋር ማለት በይበልጥ ዛን ያደረኩት ጋሻ ያለን ትልቅ እድል ሰጥቶኝ ነበር። ቤቶች ላይ ስመጣ የኔ ኤፒሶድ መሄድ የጀመረው ገና ክፍል 12 ላይ ነው። እና አንድ ነገር መሞከር እንዳለብኝ ይስማኛል። በአንድ ቦታ ላይ ስትሆን በተመደብክበት ብቻ ቦታ ነገር ላይ ብቻ ሳይሆን ሌላም ነገር ላይ መሰማራት ይበልጥ ሳትስፋክሽን ይሰጣል። እና ስክሪፕት መጻፍ እንዳለብኝ አመንኩኝ። የመጀመሪያው ስክሪፕት ትንሽ ከብዶኛል። ከዛ በኋላ ግን ቤተሰቡ እየገባኝ ሲሄድ ግን እኔ አሁን ለቤቶች ስክሪፕትን ለመጻፍ ትንሽ የሚቸግረኝ አይዲያ ብቻ ነው። አንድ አይዲያ ከተገኘ ይፈስልሃል በራሱ ማለት ነው። የኛ ኤፒሶድ አስቸጋሪነቱ ምን እንደሆነ ታውቃለህ? አጭር ነው። በ25 ደቂቃ ውስጥ አንድ የሆነ አይዲያን አንስተህ እዛው መጨረስ አለብህ። የመጀመሪያው ፈታኙ ነገር ምንድነው? ያንን አይዲያ ወደኛ ቤተሰብ ማምጣት አስቸጋሪ ነው። ውስን 8 ካራክተሮች ነው ያሉት። አንድ የሆነ ዶክተር ቢባል ዶክተር የለምኛ። የመጀመሪያው ወደኛ ቤተሰብ አይዲያውን ማምጣት ከባድ ነው። ሁለተኛው ደግሞ በጣም አስቸጋሪው ነገር በዛች 25 ደቂቃ ውስጥ ፊልም የሚያስፈልጋቸውን ስትራክቸሮች ማሟላት አለብህ። ለምሳሌ ሴታፕ ያስፈልገዋል፣ ፈርስት ተርኒንግ ፖይንት ያስፈልገዋል፣ ዴቨሎፕመንት ያስፈልገዋል፣ ሰከንድ ተርኒንግ ፖይንት ያስፈልገዋል፣ ክላይማክስ ያስፈልገዋል፣ ሳቅ ያስፈልገዋል። እሱ ፋይናሊ ነው የምትሰራው። ሪዞሉሽን ሰርተህ ይህን ከገጠምክ በኋላ ነው ሳቅ ደግሞ ትጨምራለህ። ለምሳሌ 12 ክፍል የሚወጣው አይዲያ ይኖራል። አንዳንዴ በሙስና ጉዳይ ስሩ ብንባል 12 ክፍል አድርገህ ልትሰራው ትችላለህ። ግን በዛች ነገር ውስጥ ሰብስበህ ማለቅ አለባት በዛች ነገር ውስጥ እና ከባድ ነው። 200 ክፍል ድረስ መሄድ በራሱ ጀግንነት ነው። እና ከጀግኖቹ ማለ አንዱ እሱ ዝም ብዬ ግን አሰብኩኝ። አሁን ለምሳሌ እኔ ዘሩ ቀለጠ ልሁን አያቶንም ማለት ነው። ለምንድን ማለት ነው አቶንም? ምክንያቱም አንዴ አይ እሱን አውሳለሁ ችግር የለም። በውጭ በኩል ልጅና ሚስት ይዘመታል ወደ ቤት። ከእሱ ጋር በተገናኘ ትንሽ ነገር እንስራ እንዴ? እስቲ እንሞክር። ከአንተ ነው የሚመጣው መቼ ምን ያልተዘጋጀው ይሁን ነገር እናድርግ እስኪ። ዝም ብሎ አይደለ እኔ እስኪ ጥላሁን ጉግስ አልሁን ከናካሄዴ እንዴ ነው የሚለው። እንጀምር እስኪ። አባቢ ዛሬ ፈልጌ ነበር የመጣሁት። አይ አባት፣ አባት ማለት እኮ አንተ ነህ። መቼም ለበጎ አይደለም ዝም ብዬ ሳስ። እንደ አባቢሻ እንደዚህ ይባላል እንዴ? ለጥሩ ነው። ለጥሩ ነገር ነው። ለጥሩ ከሆነ በጣም ጥሩ። አባቢ የምን መሰለ፣ ያው አንድ ነገር ብዙ ጊዜ ያሰጋል ማለት አንድ ነገር ብዙ ጊዜ ያሰጋል ማለት ለምሳሌ አንድ ልጅ የስለት ልጅ ነው ይባላል እና ያን ወይ የሆነ ነገር ይሆናል ምናምን ብለህ ትሰጋለህ። አባባልህ አንድ ጎልና አንድ ልጅ አያስተማምንም። አቤት አባቢሻ፣ የገባህ እኮ ነው። ውሰድ ግባለት። እሺ ምንም ችግር የለም። እና አባቢዬ አንዷ ደግሞ ከአንተ ነው የወለድኩት ቀላቅላ አሳድግልኝ አለችኝ። አይገርም? ደስ አይልም? በቀደም ካመጣት ሌላ ሌላ አባቢ ያው ሁለት ሆኖ ይቦርቁበት። እኔም ብልህ አንተም የምትለኝ አባቢ፣ ቆይ ይህም ብቻ ነው እንዴ የምትሰራው? እንዴት? አይ ዝም ብዬ ሳስብ 24 ሰዓት ሙሉ እየዞርክ እያስረገዝክ እዚህ ቤት ውስጥ እንዲህ ህፃናት መዋያ እኮ መሰለ የነበረ ነገር አይደል? እንዴት ነው ያለና የነበረ የሚሆነው? እኔን ተመልከተኝ፣ ከአንድ ሴት እናንተን ብቻ ነው የወለድኩት። ከዛ ውጭ አለ የለም። እሱማ ታዲያ ዘመኑ ያሳስተሃል ምናምን ትላል። ጠብካል ከበኋላ ቀባረኩ ትላለች። እኛ ታዲያ ምን እናደርግ? ሉሉ አርጊው ስትባል ደግሞ አረ ላሽ በልባክ በዚህ ዘመን እኔ መውለድ ነው የምፈልገው ምናምን ትላለች። አባቢ ግድ የለም እችን ብቻ መን እንጂ ሌላ ልጅ አላመጣም። እኔ ሌላ ልጅ አላመጣም ግድ እችን ብቻ እኔ አመኛ እኔ እንኳን አመኛለሁ እኮ የሚገርምህ ነገር እኔ አመኛለሁ እኮ አባቢ። አዎ ማመንህ እኮ ጥሩ ነው። ማመንህ ጥሩ ሆኖ እዚህ መጥተው አብረው ማደጋቸው ነው ትክክል ያልሆነው። እኔ እውነቱን ለመናገር አንድ ነገር ልንገር፣ አንድ ወዳጅ አለኝ ልክ እንዳንተ። ግን እሱ ከአንተ የሚለየው ምንድን ነው? ከትዳር ውጭ ብዙ ትዳር አለው። ማንኛውንም የፍቅር ግንኙነት የሚያደርገው
በፒል 72 ሰዓት በሚወሰደው ኪኒን ነው። እሚገርም ነገር በጣም ከመውሰዱና ሱን ለሚ አብረው ለሚተኙት ሰዎች ከመስጠቱ የተነሳ እንደ ቢራ ፋብሪካዎች እጣ ቢኖረው ኖሮ የመኪናውን ሽልማት እሱ ነበር የሚወስደው። ሚላት ነገር ደስለኛለች ግን አሁን ዝም በያሰብኩና በዚህ ሁኔታ እኮ ካሁን በኋላ እኔ ዘሩ ቀለጥ አለለም ዘሩ ተባዛ ነው እድሜ ላንተ አይጥሩ ነበርኩ ማለት ነው። አይ አይጥሩ ነበርክ። ቤቶች ኢቢሲ ላይ አልተቻለም። ወንድማችንም እንግዲህ የቤተሰብ ከቤቶች ቤተሰብ ማላ አንዱ ስለሆነ በጣም በባህሪው ደግሞ ስለተመቻቹ ብዙዎቻችሁ ካልመጣስቱ ነበር ሰይፉ በኢቢሲ ላይ ጋበዝኩላችሁ። ስለነበረን ቆይታ ከልብ አመሰግናለሁ። ማለትም ተፈልገው ነገር ካለ ግን የሰንብት ጥያቄ ነው። በቃ ያው ይሁን እናመሰግናለን። እግዚአብሔር ያክብር። አሜን። ቴንክ ዩ።